ሰላም ውድ የኦሪታ ዩቲዩብ ቻናል ቤተሰቦች ዳግ ሰላም በልልኝ ቤተሰቦች እንዴት ናችሁ የኦሪታ ቤተሰቦች ደህና ናችሁ እኛ ደህና ነን ሁሉ ሰላም ነው ሁሉ ሸጋ ነው ናት ማኑ ናቲ ማለት ጀመርከው አሁን ገና ሳይከላከለሽ ዳግ ያውራ እንጂ እንዴት ናችሁ የኦሪታ ቤተሰቦች ሁሉ ሰላም ነው እንዴት ናችሁ እስካሁን እኮ ቤተሰቦቼን እንኳን አደረሳችሁ አላልኳቸውም በእናት የምር በጣም በጣም ያናድ በጣም ይቅርታ ውድ ቤተሰቦቼ እንኳን ለ2015 በሰላም አደረሳችሁ እና ቤተሰቦቻችን ዛሬ ሰላምንና ሄሉን ፍራንክ ልናደርጋቸው ነው ምን ይመስላል ምንም አይመስለኝም ግን ይገርም ስራ እንደምን ተስፋ አረጋለሁ እስቲ ዛሬ እናሳብዳቸው ነው ውድ ቤተሰቦቻችን በጣም ቆንጆ ስራ ነው ያሰብነው እና ዳጊ እንግዲህ ዛሬ ቤተሰቦቻችን ሄላንን እና ሰላምን በሚገርም ሁኔታ ፍራንክ ልናደርጋቸው ነው ዛሬ ለሰላም እንደምንገናኝ ያቃሉ እየመጣን ነው ምናምን ብለናቸዋል እንግዲህ አሁን እነሱ ሰፈር ነው ያለነው ቤተሰቦቻችን እስቲ ገብተን ምናምን ያው የሚሆነውን አብረን እናያለን እና ውድ ቤተሰቦቻችን ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ቤተሰቦቻችን ላይክ ሰብስክራይብ ሼር ማድረግ እንዳይረሳ ዳጊ እንዳሉ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ባካችሁን በጣም እንወዳችኋለን በጣም እናከብራችኋለን ወደ ቀጣዩ ቪዲዮ ሄሉ ሄላን ነይ በእናትሽ አንዴ መኩሉ ናፍቃናለች በጣም አይኔ መግሊት ማስት መጣ ይሁን የምን እንዴት እንደናፈቀች ቀባል እንዴ ናችሁ ቢስኖ አለ ካናተ ማዘርሽ ፈልቆሽ አለ መሰለኝ ዝጋው ሰው የባናተ ጫንት ደሞ እሺ አስጃሚ ምንድነው እሱ ልበሳጫ እንዴ ማልቲ አይደል እንዴ ዛሬ ግን አየሩ ደስ አይደል በጣም መስከረም አዎ መስለዋል አይደለ አዎ ደስ ትላለች በጣም ግን በአዲስ አመት አዲስ ሆናችሁ ሄለን ወይ አዎ ስልክሽን ታይ ነው ሪና ያወራሁ ነው ሄሉ ወይዬ ወይዬ ማይ ፋሚሊ የሆነ ጉድ ልንገርሽ ወዳት ምንድነው ጀለስ ማታ ከፍቅረኛ ጋር አላየሁትም አፋሲል ዳግም ነው ማን ይሆናል ለተገባችን ጀለስ ሌላ ወንድ ነው አረ ዳጊ ወንድ ይያልክ መጣ ጀዝ አትሳደው እንደው አንተሳም የምርህም ስንሳት አከባቢ ነው ማታ ሲሸኛት ነበር አቅፏት ብላሉ ማለት እቺ ደሞ ተሰማለች እንደ ይመረ ብላ ተዳግም ግን ትገርመኝ ደሞ ልትገረው እንደ ያማል እንደ እቺ ነው ግን ይገርመኝ እኔ ምን አረኩ የምርኮ አይደለም ሳሚ የምርህና የምሬን ነው እነት የሰፈር ፍቅረኛ እንደሆነች አቅም እንደ ነግሬው አለው እኮ ደሞ አታይ ነበርም እንደ ግን እግዚአብሔር ይመስገን ዳግም ግን የምር እኔ ካንተ እንዲያጠብቅ ቢያንስ ጓደኛ እንደሆነ ያወቅ ሄሉን ምቀለድ መስሎሻል አይደል? ያመሽ ነው እንዴ? እና ታዲያ የነቀለድኩ መስሎሻል አይደል? የምሬን ነው የውነት። ዳጊ እንዴ አይነስ? እኔ ጋር ሞይ ማለት ነው የምር ደው እንዴት እንዳቀፋት ብታዩ በቃ ዋው። ማናት ደግሞ አንተ ፍቅረኛ ይታቃታል ነው እስኪጀምር። ዋው አልኩ ዋው አልኩ ዋው አልኩ በቃ። አረ የምር ፈንክቶ ፈንክቶ ነው ያለኝ። አረ ጉድ አረ ጉድ አረ ጉድ። እሺ ሳሚ ቀጥል ቀጥል። ገና ብዙ ነገር እንሰማለን። ከዛስ ምን ሰዓት አካባቢ ነው ሲጀምር? ወደ 12 ሰዓት አካባቢ ወክ ያረጋ ምናምን አቀልዳ ሶይ ሶ አንተ ነገር በውስጥ ግን ስራ መስራት ስለማልችል ላውራ አንተ ወንድ ነህ እንዴ አይደል ሲጀምር ማ አንዱ ያንዱ ፍቅረኛ እንዴት ይነካል አንተ ዳግም ሪቅ እንዴት አልተያስተ ማንካት አረጋ ቀና ብሎ ማለት ራሱ በጣም ቢግ ሼም ነው የጓደኛዬ ፍቅረኛ ከናብይ ራሱ አለ ማለት እሺ እሱ ያቃል ያንተ ፍቅረኛ ነው እንዴ እኛ ሰላማችን ነው ካለ ነው እንዴ ሄሉ ያመናጁት እኮ ነው ትስቃለች እንዴ ደሞ አጥይዘስ ማታት ባዝም ነው እዚህ ጋር ልጅ አታይም እንዴ ተራዶ ያለሽ እንዴ ጸጉሩን መንቀል ነው እንዴ
ይሰሱ ያጠፋል። ዝም ትቀልዳለህ እባክህ፣ ጥሩ ትቀልዳለህ። አንተ ወይ ዳጊ አንቻ ማና ደሞ አንተ ማና ትላንትናሽ ደሞ ትላንትና? አዎ ትላንትና ነው። እናትሽ ለካ ዛሬ እኮ ሳሚ ልክ አይደለም። እኔ ዳግም ጋር ደውሉላ ስለው ማለት ነው ልክ አይደለም እኮ የሆነ እንትን ብለዋል። አሁን ሰራ ቆነ ያለን ሰራ ይሻል ማይሆን ነገር ለጊዜያችንን ከመንገድ ዳግም እኔ አስቀይመኛል። የምሬ ነው ምግብ በጣም በጣም ባለክ ይሄ ምር ነው የሚያወራው ባለክ ማለት ነው። ምን ማለት ፈልጌ ነው አንተ ባለክ ምትለ እኔ ግርም እኮ ነው የምትሉኝ። እኔ ምስማ እና በጣም ነው የገረመኝ። ሉ ይገርምሻል ጀመር አንተ ፍቅረኛ አለች እንዴ? የለችኝም ብለን አልነበር እንዴ ባለፈው? እኛም ሳናቅ ሌላ ፍቅረኛ አይ ሚስጥር መደባበቅ ለሱ ነግር አንተ ለአንተ ነግሬ ነበር እኮ ለእሱ አሳይቼዋለሁ። በነገር ሚስጥር እየደበቃችሁ ነው ማለት ነው። አንተ ደብቃችሁ ነበር እንደሌለ ነው የምናውቀው። ምን መሰለሽ ሉ ለእናንተ አልነገርኳችሁ። በእርግጥ ግን አሳይቼው ነበር። ዳግም ግን የምር እንደዛ አድርገሃል እንዴ? እየቀለድክ ነው አይደል? እንደ ደግሞ የሚቀለድ እና የማይቀለድ ነገር ላይ ታታቅም እንደምን ማለት ነው? እናንተ አመረዳችሁት እኮ የምሬ ነው ይሉ የምር የምር ቃይ ስልሽ ቅድም ስደውይልኝ እኮ አንቺ ደውይለት ያልኩሽ ለዛ ነበር። የት ነው ያየኝ? እስኪ እኔ እዚህ ጋር ለው እኔን እያየኝ አውራኝ። ቀና በላ አውራኝ። ይኸው በፍ አንተ ጋር ቁጭ ብዬ እኔ ነኛ ባለ ጉዳዩ እኔ እኮ የት ነው ያየኝ? እኔ ትላንት ወቅት ታደርጉ አይቻችኋለሁ። ማረሚያው ጋራ አስፋልት ላይ ወቅት ታደርጉ አይቻችኋለሁ። እኔ ከመስክ ስራ ስመለስ ሄሉ የምር በቃ እውነት በሞተር ነበርኩኝና በቃ በጣም እኛውን ማንን እንመል ዳግም እኔ እዚህ ጋር አላረኩም ይላል፣ እሱም እዚህ ጋር ደግሞ አይቻችኋለሁ ይላል። ዳግም እስቲ ንገረን። እኔ ደግሞ ያላየሁትን ነገር እንዲህ ከመሬት ተነስቼ እንደዚህ አይነት ነገር አላወራም። ስለዚህ ነውር ነው፣ ነውር የሆነ ነገር ነው። ብለ ደግሞ አሁን በዚህ መጣ ወይ ጉድ። ሌላ ምን? አረ እናንተ ምን ሆናችሁ ነው? ይደብራል። አይ በጣም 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 ነው ያስቀየመኝ። እኔ ሲጀመር በዚህ ሰው ማለት ስንት ሰው ባለበት ሀገር ያንተን ፍቅረኛ ብትኖር እሺ ካለችክ እሺ አላውቅም። እንዴት ነው ያንተን ነጥ? ዳግ ምን እያልክ ነው? እኔ አሳይቼክ ነበር እኮ እንዴ። ምን እያልከኝ ነው ያለው? ነግሬ ነበር እኮ አይደለ? ፍቅረኛዬን አሳይቼክ ነበር። ለምን ትክዳለህ? ምን ሆነ አይደለም። አይ አንተ ስህተትህን ለመሸፈን እንትን አትበል። ስለ ያረኮን ነገር ለመካድ ፍቅረኛህን አላውቅም አትበል። አንዴ ወሬ ነው እንደምትወሮ ግን አው የምሬ ነው እንዴ? ያመሃል እንዴ? የምሬ ነው። አው ሳሚ ወይ የምሬ የምሬ አታስቅም። ያረኮን አድርገህ ደግሞ አትሳቅ። ዳጊ እያወቅህ ከሆነ ግን ይደብራል። የእውነት ሳሌ እኔ ነግሬዋለሁ። ግራ ገባኝ እኮ ትቡ። ምንድን ነው ያደረኩት ደግሞ እንዴ? መቼስ እንግዲህ መሽቷል። በዛ ሳይ ምን ሲሆኑ ነበር? አይ ምን ሲሆኑ እንደነበረ ምንም ከዚህ በላይ ማየው ነገር አጥቶ ነገር አልነበረም። እኔ እኮ በቃ መንገድ ላይ አየኋቸው ማለት በሌላ ነገርም ሊገናኙ ይችላሉ። አልተገናኘንም። ሲጀምር ዝም ብሎ ነው የሚያወራው። አረ ዳግም አትፍቀድ። ከዚህ በላይ በቃ ማየው ነገር አትፍቀድ። ዝም ብለህ ይኸውልህ ሳሚ፣ ከዚህ በላይ ማየው ነገር አትፍቀድ። ምን እንሆናለን? እኔ እኮ እየነገርኩሽ ሄሉ፣ በቃ ስልሽ ስራ የምንሰራ ከሆነ እኔ ፍሪ ሆኜ መስራት ፈልጋለሁ ስልሽ ውስጥሽ ላይ ደግሞ የሆነ ነገር ውስጥ ደግሞ ስራ በአግባቡ መስራት አይቻልም። ታውቂያለሽ፣ እርስ በርሳችን የሆነ ነገር የምንደባበቀው ነገር ካለ ለስራችን ቆንጆ አይደለም። አንተ ራሱ ፍቅረኛ እንዳለክ አናውቅም። ከዚህ በፊት እንደሌለ ነው እኛም የሰማነው፣ ግን አሁን እንደ አዲስ አለኝ ስትል አስገረምክ። እሱ ደግሞ ዳግምን ደግሞ አንዳንዴ እኮ ስልሽ እሱም ያው የወንድ ጓደኛ ስለሆነ ነው ምናልባት ከሌላ ሰው ጋር ቢያያት ምናምን ብዬ ምስጢረኛ ብዬ ነገርኩትኝ ማለት ነው። እንደጠበቅኩት አይደለም የሆነው ነገሩ። አንተ የምር ነው የምታወራው ወይስ ሌላ ችግር? ቀልድ አይደለም ያዝኩት። ሌላ ነገር ከፈለግክ ተናገር። ሌላ ነገር ምንድን ነው የምፈልገው?
የነገርኩ ስሜን ያጠፋ እኮ ነው ይላል። የምን ስም ነው አንተ? በቃ ምንድን ነው ያደረከውን ነገር ለመካድ ነው ስሜን አጠፋ ምናምን ብለህ እዚህ ጓገጭ የምትለው? ከዚህ በላይ እሺ፣ ሌላ ነገር አትወራ ከዚህ በላይ ምንም እንድታወራ አልፈልግም። አንተ እኮ ማለት ነው ከፍቅረኛ ጋር ሆነ ዝም ብያለሁ፣ አንተ አወራ ምናምን ብለህ እንዲህ የምትሆኑ ማለት ነው። ቆይ ከመሸ በኋላ በዛት ምን ልታደርጉ እንደምችሉ እኮ ምንም ማወቅ የምችለው ነገር ግን የመረምረት ከሆነ ይደብራል በጣም ሲጀመር ይኸውልሽ፣ ስማ በሌላ ነገር ተናደብኝ አይደለም። እኔ ሌላ ነገር ፈልገህ ከአንተ ጋር ምንም በማይሆን ነገር አትምጣ። ስማኝ እኔ እናንተ አንተ ለምትፈልገው ነገር እዚህ የሚያንስ ሰው የለም። ጸብ ውስጥ ለመግባት እናንተን ጸብ ውስጥ የሚያስገባን ነገር ምንም ነገር የለም። ታውቃለህ፣ ለኔ ፊሽካ ይዘሽ ነው ብላ ጀምሬ እና ምንም ስራ አንሰራም እንዴ? ቆይ ምንድን ነው አንተ? በጣም ነው የባለከው የምር ማለት ነው። ከአንተ እንደዚያ ነገር አልጠበቅም የምር ዳግ። ያማ አንድ ሰው የምትወራው ላይ ታወቅ እንጂ ረፍ አሁን ልክህን እያለብህ ዳግም ረፍ ተረጋጋ። እናንተ የምር እኔ ሲጀመር ቀልድ መስሎኝ ነበር። አማ ልክህን አይለፋ፣ ልክህን አትለፍ፣ ልክህን አትለፍ። ከዚህ በላይ ልክ ምናምን ትላለህ እንዳንተ ስማ አፋለኝ ብለህ ታወራለህ እንዴ ደግሞ እንዴ? ሳሚ ምር ነው እንዴ የምትወራው አንተ? ወይ በቃ ማውራ ካለብን በኋላ አንድ ላይ ቁጭ ብለን እናውራ። ይሄ ነገር ሲጀመር እኔ ለብቻ አይደል? እኔ እንዴት ነው እንደ ነገር በውስጥ እጅ ስራ መስራት የምችለው? እኔ ለብቻ ይሄ ለምንድን ያልጠየከኝ? እነሱ ፊት ጉዳዩን ይዘህ ከምመጣ ለምን መሰለህ እነሱ ፊት ማውራት የፈለኩት ብራዘር፣ እዚህ ጋር ስራ የምንሰራ አንድ ላይ ነን ያለ ነው። ስራ ስንሰራ በቃ ምንም ነገር መደባበቅ የለም ተባብለናል። ፍቅረኛ እንዳለኝ ስለደበቅኳችሁም በጣም ይቅርታ፣ እና ለዛ ነው በእነሱ ፊት ማውራት የፈለኩት። በጣም በጣም ትገርማለህ በነገሪ ላይ በጣም በጣም አስደንቀኝ። ሄለን እናንተ ሲጀመር ባላያችሁት ነገር ላይ እርግጠኛ ሆናችሁ አትግቡ። እኔ እኮ በአይኔ በብረቱ ነው ያየሁት። ምንድን ነው የምታወራው? እንድ ምንድን ነው አንተ የምታወራው? ቆይ ምን አወራው? በቃ ያረከውን እኮ ነው ያወራሁት። እኔ ምንድን ነው የምታወራው አንተ? ችግር አለብህ እንዴ ከኔ ጋር? እራፍ ነግሬሃለሁ። እራፍ የምር ችግር ካለብህ ተናገር። አትንካኝ። ምን እየሆንክ ነው? ከዚህ በላይ ሌላ ነገር አታወራም። ምንድን ነው አንተ ችግር? ቆይ ሀ ምንድን ነው ፍላጎት? ምንድን ነው ፍላጎት? ልቀቀኝ፣ ልቀቀኝ፣ ተረጋጋ፣ ልቀቀኝ። የምሬን እወድሃለሁ። የምሬን ነው። የምሬን በጣም የታገስኩ ነው። እኔ ይኸውልህ ከፍቅረኛ ጋር አይቼ ዝም ብያለሁ። አንተ ግን በጣም በጣም ከልክ እያለፍክ ነው። ምን ይሆናችሁ ነው? ቆይ እናንተ እንደ ልጅ አደረጋችኋል እንዴ? ቆይ ትልቅ ሰው አይደላችሁም ወይ እናንተ? ዝም በይ በቃ። በማታውቂው ነገር ትልቅ ሰው ምናምን አትበይ። እንደ ጣል አድርገን እናወራለን። ትደባደባለህ። እኔ እናንተ አሁን ለዛውም ለሴት ኧረ ይደብራል። ሰው ፊት እንደባደው ሳሚ ለሴት ምናምን አትበይ። ከፍቅረኛ ጋር ነው ያየሁት። አዎ በቃ እኛ ለዚህ ብቻ አይደለም እኮ መገናኘት ያለብን። ጓደኛ በላይ አልፈናል እኮ አሁን በዚህ ሰዓት ማለት ነው። እንዲህ አይነት ጸብ ውስጥ የሚከተል ነገር ተነጋግረን መፍታት አንችልም እንዴ? ጭራሽ ትደባደባላችሁ። ከጓደኝነት ይበልጣል። ምን አይነቶች ናቸው? ከበለጠ ተደባደቡ። ተያቸው በቃ ተደባደቡ። ተያያዙ፣ ሂዱ፣ ተያያዙ። አላበዛችሁትም እንዴ? የሆነ አህያ የሆነ ያረከውን ነገር ለመሸፈን በቃ ማይሆን ነገር አታውቅም። በቃ አንተ እንደም አንተ አሁን ተደርከው የነበረብህን ነገር እዛው እኔ ማውራት እያለብህ እነሱ ጋር ሲጀመር ይዘህ ትመጣለህ። እንዴት ነው የምር ጸብ ከኔ ጋር የምትፈልግ ከሆነ እነሱ ጋር እዚህ እነሱ ፊት አልነበረም መሆን ያለበት። የምፈልግ ከሆነ ማለት ነው ለጸብ እንደ ማለት ታውቃለህ ብራዘ፣ ለአንተ ማንም ያንስ የለም። በቃ እና ስነ ስርዓት የሚያዝ ከዚህ በኋላ ጠገቧ እንደርስ አልፈልግም። ሰምታኛል አይደለ? እሷስ ማናት? አንተ ብትፈልግ እሱ ጋር ትሄዳለህ? እሷ አታሏት ቢሆንስ
ዞር በሉ በእናትህ፣ እንሂድ በእናትህ። ትብለጥ እዛ ከጓደኝነት ከበለጠ ሰላም ሄሉ ሄሉ አረ ሄሉ አረ እስቲ በጥፊ መጥቶኛል። አረ ብራንክ ነው መግዛት እናንተ ግን እግዚአብሔር ይመስገን። ምን ምን ነው ባለፈውም እንዲህ በባለፈው እንዲሁ እንደ ስንደባደብ ተዋቸው ትላለች። ምን አይነት ማድረግ ይሆናል? በአሰባችሁ እኮ ጭራሽ ተደባደባችሁ። በእውነት አሁን ተያይዘን ብንደባደብ ዝም ብለሽ ነበረሽ ብታይ ስትደብሩ አስተሳሰባችሁን። እነሱ ደግሞ ተመቹኝ እኮ እኛ እንደማናገላግል ሲያውቁ የተውት ነው። አረ ግን እውነት ግን እናንተ ከዚህ በኋላ የጠበቁት የድብድብ ፕራንክ ደንግጣ ምናምን በቃ እያገላገለች ምን ጮኸ አላገላገልኳችሁ እናንተ ቴስታ መትቼሻለሁ ግን እኔ ግን ቁጭ ብለሽ ታያቸው ልታይ ተመሳሽተሽ እሽን አጣምረሽ ልታይ ይደባደቡ በቃ ሶስቴ አገላገልናችሁ። ጭራሽ እኛም መገፈታተር ጀመራችሁ። ከእናንተም ልዝናናባችሁ ነበርታስመች ነበረ ችግሩ ሰራችሁልን፣ ግን ይመቻችሁ። እናንተ ግን ከዚህ በኋላ የድብድብ ያለበት ፕራንክ እናንተ ጋር እሞታለሁ፣ አልሰራም። ተመቻችሁ አልተፈነካከታችሁ አላምንም። ችግሩ ሄለንን እኮ ማሳመን ብንግዳደል እራሱ አታምንም። ግን እውነት ማርያምን ግን ስንቴ ነው እናንተ እኛ አገላግለን መጨረሻ ላይ እኮ ሲደክመኝ ነው ቁጭ ያልኩት። አይደክመኝም አታገላግልም አታገላግልም። ዳግም ለራሱ ፈርቶ እዛ ጋር ነው ያቆመው። ይኸውልህ የምር እንዲህ እያየሁ ማለት ነው ለማለት እንደ እነዚህ ሰዎች አይነሱ ማቀያልኩ ነገሩም ይጋጋል መስሎኛል። ገብቷል። እናንተ ነገር እንግዲህ አገር የምታገላግሉ ሰዎች ተስፋ ቆርጠናል። ባለፈው ካሜራ ተሰበረ ምናምን በሚል ፕራንክን በዛ እንደዛው ምን 80 ሺህ ብር ባለ ዳር አርገ ዳር ቁጭ ቁጭ አልኩ መጨረሻ ላይ። ግን እውነት እኔ ማለት ነው ደንግጫለሁ። መጀመሪያ እውነት አልመሰለኝም፣ ቀልድ መስሎኝ ነበር። ስትያያዙ እኔ በጣም ነው አሁንም አለቀቀኝ። እኔ ራሱ ደንግጫለሁ ስንደባደብ። ግን ማለት ነው እናንተ አገላግለና ምን ልትሉ ነው? እኔ እኮ ተያያዛችሁ እዚህ ጋር ውስጥ ልገባ ሳይበለው ልጃችሁ እና ቤተሰቦቻችን ይኸውላችሁ ቤተሰቦች ምንም አይጠቅምንም። ከዚህ በኋላ እንዶ ፕራንክም ባንድ አናስበውም። እንዲህ ማገላገል ምናምን ያለው ፕራንክ ዋፍ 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 ዋፍ። እንግዲህ ሰዎች እዩ እና ቤተሰቦቻችን የሚደባደቡ መሀል የምር ግን ሳሚ የምር ቤተሰቦቻችን በጣም እንትን ብለው ተጨንቀው እያገላጨው ሰው ምናምን የሚጠሩ መስሎኝ ነበር። እኔ እንዲህ አለፍ ብለህ ብትሄድ እዛ ጋር ፍልጥ አለ። ቤተሰቦች በጣም ነው የምንወዳችሁ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ባይ።